ከማጊ ጋር የመጨረሻው ራት ብለን የሰራነው ያ ቪዲዮ ባልጠበቅ ነው ወይም ደግሞ ባልጠበቅኩት መንገድ ያውነትም የመጨረሻ ራታችን ሆኖ ተለያይተናል። እንግዲህ ተለያየን ስል ጥያቄው የሚሆነው በምን ተለያያችሁ እንዴት ተለያያችሁ የነበረን ነገር መልካም እንደነበር የብዙዎቻችሁ መልካም ምኞት አይቻለውና በምን ተለያያችሁ የሚለው ጥያቄ ሚነሳ እንደሆነ አቃለሁ። ዋናው እዚህ ላይ ምንድነው እኔና ማጊ አብረን በነበርንበት ወቅት ይሄ ለጸብ የሚያደርስ ወይም ለመለያየት የሚያደርስ ጸብ አልነበረንም። ከፍ ያለ ትልቅ የሆነ እንደው በቃ በነበርንበት ወቅቶች እንለያይ እንዴ የሚሉ ሐሳቦች ያነሳንበት ጊዜዎች አልነበሩ። ማጊ እንዳያችኋት አስተዋይ ሰው ነች፣ የምትወደድ ሰው ነች። ብዙዎች እናንተ ጋር አቅርቢያት አይታችኋታል። ከዛ አንጻር በማከላችን የነበረ የግል የምንለው ጸብ አልነበረ ነው። ነገር ግን በሁለታችን መሃል ሶስተኛ ወገን የነበረ ነበር ለዚህ መለያየት ዋነኛ የሆነ። ይሄንን ሳነሳ ጓደኞች ወይም ደግሞ ከትረስት ኢሹ ጋር በተያያዘ አይደለም። ማጊም እኔም በነበርንበት ወቅት ትረስት ኢሹ በማከላችን አልነበረም። ምክንያቱም መንፈሳዊ ይዘት ነበረን ሁለታችንም ጋርና እንደዚህ አይነት የትረስት ኢሹ ጉዳይ አልነበረንም። ሶስተኛ ወገን ሆኖ የተቸገርንበት የነበረው የቤተሰብ ጫና ነው። የቤተሰብ ጫና አብረን በነበርንበት ወቅት ከባድ ጊዜዎችን አብረን አሳልፈናል። እነዚህን ከባድ ጊዜዎች ያሳለፍነው የቤተሰብ ጫና ስለነበር ነው። ያን የቤተሰብ ጫና አብረን ሆኖ አንድ ሰው አብሮ ያሳለፈ ሲሆን ይቀላል። ነገር ግን ከሄደች በኋላ ወደ አሜሪካ ያ ርቀት ሲመጣ በተለይ ሰው ብቻውን ሲሆን ጥንካሬና ብርታት ይጠይቃል፣ ማስተዋል ይጠይቃል። እንዴት ነው መሄድበት የሚለው ነገሮች በጣም ሰው ማሰብ አለበት። ምክንያቱም አብረን በነበርንበት ወቅት መተጋገዙ አለ፣ አብሮ ማለፉ አለ። ከተራራቅን በኋላ ግን ይሄ ጥንካሬ ባለመኖሩ ምክንያት የሐሳብ መለወጦች ሲመጡ በሁለታችን መካከል ላይ የነበረው ነገር ቀዝቅዟ ላይም ጥሩ ሳይሆን ቀርቶ ወደ መለያየት ወስዶናል። እንግዲህ ሰዎች ወደ ሌላ ሀገር ሲሄዱ የሚገጥማቸው የተለያየ ነገር እንዳለ እረዳለሁ። ብቻኝነት ሊሆን ይችላል፣ ወይም ደግሞ ያው ከኔ በላይ በተለይ ውጭ ሀገር የምትኖሩ ሰዎች ይሄንን የበለጠ ትረዱታላችሁ። ሎንግ ዲስታንስ ሲሆን ሪሌሽንሺፕ ሰው ሌላ ቦታ ሲሆን፣ አንድ ሰው ደግሞ ሌላ ቦታ ሲሆን በመሀከል ላይ የሚኖረው አለመገናኘት፣ አለመነካካት፣ አብሮ ዲስከስ ለማድረግ ወይም ደግሞ በቀላሉ ነገሮችን ለማለፍ የሚኖረው አቅም ያንሳል። ሶ እነዚህን ነገሮች የቤተሰብ ጫና ሲኖረው እነዚህን ክፍተቶች የመጠቀም እድሎች ይኖራሉና በዛ ምክንያት እንግዲህ አብረን መሆን የማንችልበት ነገር ስለተከሰተ እና በሰዓቱም አብረን በነበርንበት ጊዜ ያመንኩበትን የመሰለኝን ነው ያልኩትን ኖሬ ለእናንተም ሼር አድርጌያችሁ ነበረ። እንግዲህ ዛሬ ይህንን ሀሳብ መጥቼ ደግሞ ሳካፍላችሁ የቻልኩትን ሞክሬ ቢሆን ቢሳካ ቢቀጥል ብዬ የቻልኩትን ሞክሬ ጊዜ ወስጄ ነገሮች ግን እንደማይሆኑ ካረጋገጥኩኝ በኋላ፣ ምክንያቱም አሁን ማወራችሁ ሀሳብ በዚህ ወር የተከናወነ ወይም ባለፈው ወር የሆነ ጊዜ ሳይሆን ወደኋላ ረጅም ጊዜ ወስዶ የነበረ ነው። ለዛም ነው በመሀል ለእናንተ ቪዲዮዎችን ያላደረስ ነው ለእናንተ ቪዲዮዎችን ያላቀረብ ነው። እነዚህ ነገሮች የፍቅር ጉዳይ እንግዲህ ሜቢ ተመልሶ ሊቀጥል ይችላል፣ ተመልሶ ሊስተካከል ይችላል የሚል ግምት ሲኖር ሰዎች ጋር ሮጦ ማቅረቡ ትርጉም የለውም። ምክንያቱም ህይወት ነውና ሲሪየስ ነገር ነውና ነገ የሚስተካከልን ነገር ዛሬ ወጥተን ሚዲያ ላይ ለቀ ነው ነገ ደግሞ የምንቀጥልበት ስላልሆነ ጊዜ ወስጄ አይቼው ሞክሬ ነገሮች ይሆናሉ ወይስ አይሆኑም የሚለውን ከተመለከትኩ በኋላ በዚህ ሰዓት ግን ለእናንተ ማቅረብ የሚችልበት ነገሩ ያለቀበት ምንም አይነት ሙከራ የማይቀጥልበት ስለሆነ ይህንን ለእናንተ ለማሳወቅ ነው። በደስታዬ ጊዜ ደስታዬን አሳልፋችኋል፣ ያንን አሳውቂያችኋለሁ። ይህንን አለማሳወቅ ተገቢ ነው ብዬ ስለማላምን በመካከላችን የነበረው የኔና የማጊ መጨረሻችን አልሆነም። የኮሜዲያን ናትናኤል አብርሃም ፍቅረኛ የነበረችው ሴት ሳይታሰብ በድንገት ሌላ ባል ማግባቷ ይታወቃል። ማግባት ብቻም ሳይሆን አርግዛለች። ኮሜዲያን ናቲ የወንጌል አርበኛ መሆኑ ይታወቃል።
በተለይም ጌታን ከተቀበለ ወዲህ የኢየሱስ አዳኝነትን በመናገርና ወንጌልን በማሰራጨት ይታወቃል። በመሆኑም ከቀድሞ ፍቅረኛዋ በስተጀርባ የተሸረበ የጠላት ሴራ ሊኖር እንደሚችል ተገምቷል። የሴራ ዓላማም ኮሜዲያን ናቲ ለቀድሞ ፍቅረኛው በመካዱ ምክንያት ጨርቅ ጥሎ ጎዳና እንዲወጣና የወንጌል ስርጭቱንም እንዲያቆም ነበረ ነው የተባለው። ይሁንና ኮሜዲያን ናቲ ያመነው ጌታ አላሳፈረውም፣ የሆነው ነገርም ለበጎ እንደሆነ በሰጠው ምላሽ አረጋግጧል። ጌታ በሰጠው ፍጹም መስተዋልና ጥበብ የሰጠው ምላሹ ጠላቶችን ያሳፈረ ሆኗል። ስለተከታተላችሁን ተባረኩ። መልካም ጊዜ። Please like and subscribe and click the bell icon to get new video updates.